በሀገር አቀፍ ደረጃ የተቋቋመው የዱር እንስሳት ጥበቃ ግብረ ኃይል ከፍተኛ ጫና አለባቸው በተባሉ የጥበቃ ቦታዎችና ፓርኮች ላይ ትኩረት ሰጥቶ እንደሚሰራ አስታወቀም። ግብረ ኃይሉ በ207 በጀት አመት እቅድ አፈጻጸም ላይም ውይይት አድርጓል ዝርዝሩን ጸጋይ ክዳን አዘጋጅቶታል የሚያቀርበው ሰለሞን ጸጋይ ነው በኢትዮጵያ በፌዴራል ደረጃ ከሚተዳደሩ 13 ፓርኮች መካከል የሰሜን ተራራና የዋሽ ብሔራዊ ፓርኮች ል የተከለሉ ናቸው በዚህ መሰረትም የኢትዮጵያ የዱር እንስሳት ልማትና ጥበቃ ባለስልጣን የዱር እንስሳት ጥበቃ ቦታዎችን ደህንነታቸውን ለማረጋገጥ አገር አቀፍ የጥበቃ ግብር ኃይል አቋቁሟል ግብር ኃይሉ በባልና ቱሪዝም ሚኒስቴር የሚመራ ሲሆን በፓርኮች አካባቢ የሚኖሩ የህብረተሰብ ክፍሎች በፓርኮች ጥበቃ እንዲሳተፉ በማስተማር ና ለፓርኮች ልማት የቴክኒክ የቁሳቁስና የገንዘብ ድጋፍ ያደርጋል ግብር ኃይሉ በተያዙ በጀት አመት ከፍተኛ ጫና አለባቸው የተባሉ የጥበቃ ቦታዎችን በመለየት ችግሮችን የማስወገድ ስራ እያከናወነ መሆኑን የዱር እንስሳት ልማትና ጥበቃ ባለስልጣን ዋና ዳይሬክተር አቶ ዳዊድ ሙሜ ተናግረዋል ሰባት የጥበቃ ቦታዎችን ለይተናል በጣም ችግር ያለባቸውም ከፌደራል ከዛ ውስጥ አንደኛው አብያታሻላ ነው ሁለተኛው አዋሽ ነው ሶስተኛው በብሌ ዞኖች መጠለያ ነው አራተኛው ባሌ ነው አምስተኛው ሰሜን ተራሮች ብሔራዊ ፓርክ ነው ስድስተኛው ጋምቤላ ነው እንደዚህ ለይተናል እነዚህ ከ2008 እስከ 2012 የሚቆየው የሁለተኛው ምዕራፍ የእድገትና ትራንስፎርሜሽን እቅድ ሰባት ፓርኮች ደንበራቸው ተከልሎ እንዲጠበቁ ይደረጋልን ብለዋል ዋና ዳይሬክተሩ አስር አዳዲስ የዱርንሳት ጥበቃ ቦታዎችን እናቋቁማለን ብለን ግብ አስቀምጠናል ሁለተኛው ደግሞ ሰባት ነባር የጥበቃ ቦታዎችን ዳግም ዳር ዳግም በማካለል የህጋሰውነት እንዲያገኙ ማድረግ ነው በውይይቱ ላይ የተካፈሉ ባለ ድርሻ አካላትም የፓርኮችን ደህንነት ለመጠበቅ የበኩላቸውን ድርሻ እንደሚወጡ ገልጸዋል ይሄ ጥሩ ጥሩ ሚሆን ደግሞ ፕራክቲካል ማድረግ ነው የምንችልበትን አፕሮች ስንቀጠል ሞር ሁላችንም ያስደስተናል የሚለውን ሀሳብ ለማንሳት ነው ህብረተሰቡን በዚህ መልኩ ግንዛቤ መፍጠር ስንችል ብቻ ነው እና የዱር እንስሳቶችን ሊሆን ታደግ የሚችለው